ሄሎ ጋይስ እንዴት ናችሁ? እንግዲህ ወደ አምስተኛው ቪዲዮዬ መጥተናል። ኤፍኤል ስቱዲዮ ቱቶሪያል በተከታታይ ቀናት ይሄ አምስተኛ ቪዲዮ ነው። ለተከታታይ ቀናት ከሰራኋቸው ውስጥ ማለት ነው። ዛሬ እንግዲህ የቀረን በጣም ወሳኝ የሆነ ፓርት አለ እዚህ የምትመለከቱት ወሳኝ ፓርት። ስለዚህ ብዙም አላወራውም። ይሄ ወሳኝ ነው ስላችሁ እስከዛሬ ያወቅነውን ወይም እስከዛሬ የተማርነውን ነገር አፕላይ የምናደርግበት ነው እና ይሄኛውን ከሁሉም ነገር ጋር እንዴት አንድ ላይ ኮላቦሬት አድርገን መጠቀም እንችላለን የሚለውን ወይም ወደ ዋናው ኮንሴፕታችን ስንመጣ አሬንጅመንት የምንለው ማለት ነው። እንዴት አድርገን አሬንጅመንቱን እዚህ ጋር እንሰራዋለን፣ ክሊፑን እዚህ ጋር እንዴት እንጨርሰዋለን ስለሚለው ሀሳብ ነው ዛሬ የማሳያችሁ። እንግዲህ እነዚህም ፓርቶች ቻናል ድራክ የተወሰነ እዚህ ጋር ብያችኋለሁ። ሞር ደግሞ ሙዚቃዎችን እየሰራን ስንመጣ በጣም አንደርስታንድ ያደረጋችሁ እና ግልጽ ይሆንላችሁ ይመጣል። እዚህ ጋር ደግሞ አጠቃላይ ሚክስ የምናደርግበት እንዴት አድርገን ኮኔክት እንደምናደርግ እና በተጨማሪም ደግሞ ሳውንዶችን ሞር የምናሳምርበት አዲሽናል የሆኑ ሳውንዶች ላይ እንደነ ሪቨርብ፣ ኢኪው ምናምን የምንጨምርባቸውን ቴክኒኮች በደንብ ዛሬ እነግራችኋለሁ። ግን ሁሉንም የምነሳው ከዚህ ነው። እዚህ ጋር እንደምትመለከቱት ፓተርን ዋን ብሎ ራሱ ሰጥቶናል። እዚሽ ጋር ፓተርን ዋን ያለችው ያለው ቦታ ላይ ክሊክ አድርገን ሌላ ፓተርን መስጠት እንችላለን። ለምሳሌ እዚህ ጋር ክሊክ አድርጌ ፒያኖ ልበለው ማለት እዚህ ጋር ፒያኖ ብዬ ክሊክ ሳደርግ ፓተርኑን እዚህ ጋር ፓተርን ዋን የነበረውን ፒያኖ ያደርገዋል ማለት ነው። ከዛን እዚህ ጋር ደግሞ ላዩ ላይ መተን ራይት ክሊክ ነክተን ሪኔም ኤንድ ከለር ፒያኖን ኦልሬዲ ስለምንፈልገው እንተው። ከዛን ከጎን ያለችውን እነካለን። የምንፈልገውን ከለር እንመርጣለን። አክሴፕት እንለዋለን። የምንፈልገውን ከለር ይሰጠናል ማለት ነው። ከዛ በኋላ እንደዚህ አድርገን እያንዳንዱን መለየት እንችላለን። ሁለተኛ ፓተርን ለምሳሌ ልስጠው እሺ የመጀመሪያውን ፓተርን ፒያኖ እንዴት እንደምንጨምር ላሳያችሁ። ከዛ በኋላ ወዴት እንመጣለን? ክሊክ እዚህ ጋር ስናደርግ ባዶ ይሰጠናል። እኔ እነዚህን በብዛት የምጠቀመው። ከዛ በኋላ እዚህ ጋር እንደምትመለከቱት የዚህኛው የፒያኖ ፓተርን መጀመሪያ ላይ ነው ያለው። ከዛ ወደዚህ እንመጣና ባለፈው ቻናል ራክ ላይ እንዴት አድ እንዳደረግን ነግሬያቸዋለሁ። ወደ ፓክ እንመጣና ኢንስትሩመንት ላይ መተን ለምሳሌ ኪቦርድ ስቴጅ ግራንድ በብዛት የምጠቀመው እሱን ስለሆነ እናንተ የፈለጋችሁትን መውሰድ ትችላላችሁ። ስቴጅ ግራንድ ላይ መተን ልክ እሱን ይከፍትልናል። ከዛ በኋላ ሪከርድ እናደርጋለን። እዚህ ጋር መጥቼ እቺኛውን ፒያኖ በመንካት ፒያኖ ማምጣት እችላለሁ። በተጨማሪም ደግሞ እዚሽ ጋር መጥቼ እቺን ጥግ ላይ ያለችውን ክሊክ ሳደርጋት ፒያኖ ሮል ይመጣል። ፒያኖ ይመጣልኛል ማለት ነው። ወይንም ቻናል ራክ ላይ እዛው እንዳለ ሆኜ ይሄን ላጥፋውና እቺኛዋን ክሊክ አድርጋችሁ ከበራችሁ ወርድ የሚመጣላችሁ የፒያኖ ነው ማለት ነው። ስለዚህ አሁን ምንድነው የማደርገው? ሪትሜን ወስናለሁ። ሜቢ ወደ 100 ላይ ላድርገው ማለት ነው። እና ሪትሜ ይሄን ይመስላል። እቺኛዋ ሜትሮኖም ናት። ምናልባት ካልነገርኳችሁ የሜትሮኑን ሳውንድ መቀየር ትችላላችሁ። እዛው ላይ አድርጋችሁ ራይት ክሊክ እንደተመቻችሁ ማድረግ ትችላላችሁ። እኔ ሃይ ሃት ይመቸኛል። ከዛ ምንድነው የማደርግበት? ኮርድ ነው የምከትበት ማለት ነው። ዛሬ ለየት ያለ ኮርድ ለመጠቀም ሞክራለሁ። እንግዲህ ኪቦርድንም የተጠቀምኩ ነው ኮላቦሬት አድርጌ።
አሁን ይሄን ይመስላል ማለት ነው። ከዛ በኋላ ቀጥሎ ሁለተኛውን ኮርድ መጨመር እችላለሁ ማለት ነው። ልክ በተመሳሳይ ሁኔታ ሞላዋለሁ ማለት ነው። ኮርድ ፕሮግሬሽኖች በብዛት ፓተርናቸው ተመሳሳይ ነው፣ ሳውንዱ ሊለያይ ይችላል። ይሄኛው አሁን ሁለተኛው እየሰራው ያለሁት ሩት ኮርዱ ዲ ነው። እንግዲህ እንደምታዩት የመጀመሪያው ኮርድ ማለት ነው ዲ። ልክ በተመሳሳይ ሁኔታ ዲ ኤፍ እና አንድ ዘልዬ ያው ኮርድ አንድ እየዘለል ነው ብያቸዋለሁ። እና ዲቴይል ሜቢ በሚቀጥለው ቪዲዮ ስለ ኮርድ እናወራለን። ከዛ በኋላ ዲ ላይ እናምጠዋለን። አሁን እንደምትመለከቱት እንግዲህ እችን ኮርድ ብቻ ለዛሬ ለቱቶሪያል እንዲሆነ ላሳያችሁ ነው። ልክ እዚህ ጋር ስትመጡ እችኛዋ ሚኒማይዝ ላርጋት እና እዛ ጋር የሰራሁትን ኦልሬዲ እዚህ ጋር አምጥቶታል ማለት ነው። ፒያኖ ኦልሬዲ ሰርተናል ማለት ነው። ሁለተኛውን ለመስራት እዚህ ጋር ለምሳሌ እዚህ ላይ ስትሪንግ ማስገባት ፈልግን፣ ምንድነው ማደርገው? ፒያኖ የምትለዋም ፕላሷ አነካታለሁ። ከዛ በኋላ ምንድነው የምለው? ስትሪንግ። ከዛ ይኸው ስትሪንጉ መጣልኝ። ቅድም እንደመጣሁት ሪኔም ኤንድ ከለር ላለው ከለሩን ያው ስትሪንግ ኦልሬዲ ስም ስለሰጠሁት ከለሩን ቀይ ነገር አደርጋለሁ፣ ለመለየትም እንዲቀለኝ ማለት ነው። ስለዚህ እሱንም ልክ እንደመጀመሪያው እዚህ ጋር ብቻ ያስቀምጣለሁ። ከዛ ስትሪንግ እንዴት እንደምሰራ ደግሞ ላሳያችሁ። ተመሳሳይ መንገድ ነው የምንጠቀመው። አሁን እዚህ ጋር ስትሪንግ ፈልጋለሁ። ኦርኬስትራል የሚለው እሱ ሜቢ ይኖራል ብዬ አስባለሁ። ስትሪንግ ሶሎ፣ ስትሪንግ ሴክሽን የሚለውን እስቲ እንመልከት። ይሄ ስትሪንግ ሴክሽን አልታቸኝም። እስቲ ስትሪንግ ሶሎ የሚለውን ልቀይርና ላዩ ላይ ቁጭ ላድርገው። ሜቢ እስቲ ከሆነ ሪከርድ ለማድረግ ልሞክር። ከዛ እንዴት አሬንጅኛውን እንዴት እንደምናስተካክል በዛው ማሳያችሁ። ልክ እኔ እንደምሰራው ያያችሁ መስራት ትችላላችሁ። ቀለል አድርጌ ነው በብዛት እንደዚህ ነው ሙዚቃዎች የምሰራው። እቺ ላይ ያለችውን ወደዚህ ልምጣና ኦልሬዲ አድ አድርጎታል። ግን እንዴት ነው ሁለቱን አንድ ላይ መስማት የሚችለው ለማወቅ ወደ ሶንግ እንመጣለን። ሶንግ ላይ አሁን የዚህን ሳውንድ የስትሪንጉን መቀነስ አለብን። እንዴት ነው የምንቀንሰው? ወደ ቻናል ራካችን መተን እዚህ ጋር እንደምትመለከቱት ይሄ ፓን ያደርግልናል። ማለት በግራችን እና በድምፁን ወደ ግራና ወደ ቀኝ እንድናደርግ ይጠቅመናል። እችኛዋ ደግሞ ቮሊዩም ናት። ለምሳሌ እንደዚህ ያደርግን መጠቀም እንችላለን። ግን ይሄን እኔ ሪኮመንድ አላደርግም። ባይሆን እዚህ ጋር እንመጣና እችኛዋን የምታዩት ላይ ራይት ክሊክ እሷ ጋር አስቀምጠን ራይት ክሊክ ስንመጣ ታይፒንግ ቫልዩ ይላል 5 እለዋለሁ፣ ከላይ ቀጥሎ ያሉት ጋር ማለት ነው። ከዛ በኋላ እንደገና ታይፒንግ ቫልዩ ይላል 6 እላለሁ። ይሄ ምን ይጠቅመናል? ወደ እዚህኛው ፓርት ስንመጣ ሚክሲንጉ ላይ ለምሳሌ አምስተኛው የፒያኖ ፓርት ነው ማለት ነው። እንዴት ነው የምናውቀው? እቺን ላጥፋት። ስለዚህ እቺኛዋን መቀነስ ይችላል። ስለዚህ እንደዚህ አድርገን እዚህ ጋር አሬንጅመንት መስራት እንችላለን። የፈለግነውን ለምሳሌ ድራም ብለን ክሊክ አድርገን እንደገና የድራም ይመጣልና ድራማችንን ልክ እንዳሳየዋችሁ መስራት ትችላላችሁ ማለት ነው። እንግዲህ ከዚህ በኋላ ባሉት ቪዲዮዎች ለምሳሌ ሙሉ ሙዚቃ በመስራት ነው የምንማረው። ኔክስት ሜቢ አፍሮቤት ሊሆን ይችላል። እስቲ የተመቻችሁን ኮሜንት ላይ አስፍሩና ሬጌ ከሆነ ሬጌ፣ አፍሮቤትም ከሆነ እንደዛው፣ ሀገርኛውም ከሆነ
ኮሜንት ላይ አስፍሩ። እሱን እየሰራን በትክክለኛ ሙዚቃ ማለት ነው በሙሉ ሙዚቃ እንማራለን። እንግዲህ ሰብስክራይብ ማድረግ አትርሱ፣ ላይክ ማድረግ አትርሱ። በጣም ይጠቅመኛል። ይህ ቪዲዮ ከወደዳችሁት ላይክ አድርጉት። ቴንክ ዩ